ሲናሽን ላይ ደግሞ ይሄ በቀን ለክሲ ማለት ነው። ኮንሶል ዘይና ወቀን ለክሲ ተረፈ። አሁን ግን ተላን ማለት ነው። ብዙ ስለሆነ ነው የውቀን ታለኝ እየታየች ከሆነ በዚህ ውሃ ማለኝ ትንሽ ስለሌለኝ ነው። ይህንን እንደዚህ እያወጣ ሽታው ደስ ሲል ግን እንዲህ ከስር በጣም ነው የሚበራ። ብርድ እንትን መሻር አለባችሁ። እንደዚህ እያደረግን ይለቃል ማለት ነው። ይሄ ከስር እንዲሚያብጠውም የምጠቁረውም እስከዚህ ጠቁሮ ነበር። በነገራችን ላይ ፍተልጅ በጣም ነው መወደው፣ ደስ ይለኛል። ፀጉሬ ላይ ቅባት እንዳደረግኩ ነው እታጠዋለሁ። አሁን በራዝ ዋንድ እንደታጠቁ ፀጉሬን አሳያችኋለሁ በሚቀጥለው ከሁለት ቀን በኋላ። አሁን ይሄንን ስለምታጠብ ድፕ ኮንዲሽነር ስለማድረግ ዛሬ አላሳያችሁም። ማረገር ስለማት ነው ዛሬ። ይህን እንዲያደርጋችሁ በኮኮምበር ምንድን ነው በአረብኛ ነበረ ነገር እንጂ ኪያር፣ እንደዚህ እያደረጋችሁ ስፈር የምኖረውን ጥቁረት ማጥፋት ይቻላል ማለት ነው። እኔ እስከዚህ ነበረኛ ብያችኋለሁ። በፊት በማር ነበረ ማረገው። በማር ማረጉ ግን ጥቁር ስለነበረ ሶሪ፣ ጥቁር ስለነበረ ሳይሆን እዚህ የሚጨማደድ እንዲህ ሽብሽብ ይላላ፣ ሽብሽብ ነበረ እዚህ እነዚህ። እሱን ደግሞ በማርና በኮኮምበር አጠፋው። ይሄንን ግን እውነቱን እንገራቸው እንጂ በእንትን አይቼ ነው እኔ በኢንተርኔት አይቼ እኔም ለዚህ ተጠቀምኩኝ ማለት ነው። ምናልባት አይታችሁም ሊሆን ይችላል። ካላያችሁም ደግሞ ማለት ሁሉም ሰው ደግሞ እኔ ማየውን ሁሉም ሰው ያያል፣ ወይም እኔ ማቀውን ሁሉም ሰው ያውቃል ማለት አይደለም። እንደዚህ እያደረጋችሁ ታጠፋላችሁ ማለት ነው። ቢያንስ በሳምንት ሁለት ጊዜ የሆነ ነገር በአንድ ጊዜ ስናደርግ ምንም ለውጥ አናገኝም። በተከታታይ ብናደርግ ብዙ ለውጥ የምናገኘው በተከታታይ ነው እንጂ አንዴ ዛሬ አድርጌ አሁን ብተው ምንም እንትን አይልም። ይህንን አስቀምጬ ያው በፊት አጥፍቻለሁ እንዳልኳችሁ፣ አሁን ደግሞ ይህንን እንትን እያልኩኝ እጠቀመዋለሁ ማለት ነው። አንዳንድ እያነሳሁ እኔ ግን አሁን እንትን ብሎኛል፣ ተሽሎኛል ማለት ነው። በፊት እስከዚህ በቃ እስከዚህ እንዲህ ብሎ በጣም እንትን ብሎ ጠቁሮብኝ ነበር። እንዲህ እያረኩኝ አጠፋው ማለት ነው በፊት ግን በጣም ነው ደስ የምለው። እንትን ልጅ በጣም ወዳለሁ እኔ። ምንድነው አይስ ነው የሚባለው? ምንድን ነው እና እንደዚህ እያደረጋችሁ ማሻት ነው ማለት ነው። ከስር ጥቁሩን የሚያጠፋል ያበጠውም፣ እዚህ ጋር ውሃ የሚቋጥር ነገር አለ አይደል? እሱም ነገር ይጠፋል ማለት ነው። እኔ ቪዲዮ እንደምሰራ አውቄ ቢሆን ኖሮ በፊት እንደዚህ አድርጌ አስቀምጥ ነበረ፣ ግን አላሰብኩት ነበር። በአጋጣሚ ነው ልሰራ ያሰብኩት ዩቱብ ማለት ነው። እና እንደዚህ እያደረግን እናስተካክላለን ማለት ነው። አሳይቻቸዋለሁ፣ ሰርቻለሁ። እዚህ ሰፈር በእውነት እንደዚህ አልነበረ። በጣም እንዲህ በቃ ሽብሽብ ነው የምለው እዚህ ሰፈር፣ እንዲህ ስናገር ሁሉ ግንባሬም እንደዚህ አልነበር። ግን ሰርቻለሁ፣ ቪዲዮን አይታችሁታል። ብዙ ሰው ያየ ይመስለኛል፣ ሶስት ፎቶ ምናምን ለእኔ ብዙ ነው ያ። እና እንደዛ ነው። እንደዚህ እያደረጋችሁ አስተካክሉ ፊታችሁን። ሰብስክራይብ አድርጉ ፕሊዝ፣ በተቻለኝ አቅም የምትጠይቁትን ጥያቄ ለመመለስ ዝግጁ ነኝ። ስለ ሜካፕ ብቻ ጠይቁኝ እንጂ አንዳንድ ነገሮችን እሰራለሁ። ኬሚካል ወይም የሆነ ነገር ሳይሆን እንደዚህ አይነት ቀለል ያሉ ነገሮችን ማለት ነው። ብዙ ከባድ የሆነ ነገር ሳይሆን እንደዚህ ቀለል ያለ በቤታችን ውስጥ ሰርተን የሆነ ነገርን የምንከላከልበት ነገሮችን አሳያችኋለሁ ማለት ነው።
ስለዚህ ሰብስክራይብ አድርጉ አሁን የምታዩ ካላረጋችሁ ማለት ነው። ያረጋችሁትን ደግሞ በጣም አመሰግናችኋለሁ። የሆነ ጨርቅ ነገር ብኖር መልካም ነው። ይፈሰል ውሃ፣ ይሄ ሶፍት ነው። ሶፍት እንዲያደርግ ይቻችን ነው። እንዲህ ማድረግ ቆንጆ ነው። ይኸው ግማሽ ግማሽ አረኩኝ። ደስ ይላል ግን ቀዝቀዝ ብሎ ይደነዝዛል። በነገራችን ላይ ማደንዘዣ ነው ይመስለው። እና እንደዚህ አድርጉ፣ ሰብስክራይብ አድርጉልኝ ፕሊዝ፣ ሼር አድርጉ ለጓደኞቻችሁ። ፀጉሬንም ደግሞ እንዴት እንትን እንድማረግ አሳያችኋለሁ ማለት ነው። እና በጣም አመሰግናችኋለሁ እያያችሁ ያላችሁትን። የምለቀው ቪዲዮ እንዲደርስላቸው ሰብስክራይብ ካረጋችሁ ይደርሳችኋል ማለት ነው። እሰራለሁ። የሩዝ ውሃ ብያቸው ነበር፣ እየጠየቃችሁ ነው። በሩዝ ውሃ እንዴት እንደታጠብኩ አሳያችኋለሁ ማለት ነው። በጣም አመሰግናችኋለሁ። ደህና ሁኑልኝ። ቻው።